ተናስተልን የተከበራችሁ የሂበር ሬዲዮ አድማጮች የዕለቱን የሂበር ሬዲዮ ዜናዎችን እናሰማችኋለን ዜናው እናሰማችሁን ያብተማስፋና ታምሩ ገዳነን ጃዋር መሐመድ በማላውቀው ሐኪም መንካት አልፈልግም በማለት በግል ሐኪም እንዲታከም ጥብቅት ትዕዛዝ ተሰጠ ያቃቢ ህግ ምስክሮች መሰማት መጀመራቸው ተመልክቷል አቶ ጃዋር መሐመድ ካራት ቀን በፊት ነሐሴ 11 2012 ዓ.ም እንደታመመ ለፍርድ ቤት በማስረዳት ያቃቢ ህግ ምስክሮች ሳይሰሙ ለነሐሴ 14 2012 ዓ.ም በተቀጠረው መሰረት ያቃቢ ህግ ምስክሮች መሰማት የተጀመሩ ሲሆን ምስክሮች ከመሰማቻቸው በፊት ፍርድ ቤቱ ነሐሴ 11 2012 ዓ.ም የሰጣቸው ትዕዛዞች መፈጸም አለመፈጸማቸውን አረጋግጧል። በዚህ መሰረት አቶ ጃዋር መንግስት ሳይሆን በመንግስት ውስጥ ያሉ ሰዎች ስጋት እንደሆኑበትና ለህይወቱ ስለሚፈራ በግል ሐኪሙ ካልሆነ በስተቀር ህይወቱን ቢስት እንኳን በመንግስት ሐኪም መመርመር እንደማይፈልግ ለፍርድ ቤቱ አስረድቷል። ሪፖርተር ፍርድ ቤቱን ተከታትሎ እንደዘገበው በጣም መታመሙን ምግብ ሲመገብ እንደሚያስመልሰውና አሁን ላይ ደግሞ ያስቀመጠው መሆኑን አስረድቷል። አቃቢ ህግ በሰጠው አስተያየት ለጃዋር መሐመድ ህክምና እንዲያገኝ ተጠይቆ በግል ሐኪም ካልሆነ አልታከምም እንዳለ ገልጾ አቅርቦቱ ያለ አልፈልግም ይያሉ ወደ ሌላ ሐኪም ቤት መውሰድ ስልጣንን አላግባብ መጠቀም መሆኑን ተቆሙ በህግ ፊት ሁሉም ሰው እኩል ነው የሚለውን ህገ መንግስታዊ ድንጋጌ የሚጥስ መሆኑን አመልክቷል። ወደ ግል ሐኪም ሪፈር ሊደረጉ የሚችሉ ከመንግስት ህክምና በላይ የሆነ ህክምና ሲያስፈልግ ብቻ መሆኑንም ተናግሯል። ፍርድ ቤቱ በሰጠው ብይን በህገ መንግስቱ አንቀጽ 21 ድንጋጌ መሰረት አቶ ጃዋር በግል ሐኪም እንዲታዩ ጥብቅ ትዕዛዝ ሰጥቷል። ይህ ሂበር ሬዲዮ የወቅታዊ መረጃ ምንጭ ነው። የጠቅላይ ሚኒስትር አብይ አህመድ አስተዳደር የቀድሞ የመከላከያ ሚኒስትሩ ለማ መገርሳን ያባረረበት ምክንያት ግራጋቢ ሆኗል ተባለ። የጠቅላይ ሚኒስትሩ መልእክትም ግልጽነት እንደጎደለው ታዛቢዎች ይናገራሉ። ለውጡን እንዳመጡት ከሚነገርላቸው ፖለቲከኞች መካከል አንዱ የሆኑት ለማ መገርሳ በቅርቡ ከኃላፊነታቸው የተወገዱበትን ምክንያት በተመለከተ በርካታ የውጭ ሚዲያዎች በምክንያትነት ከሚጠቅሷቸው መካከል አቶ ለማ ከአመታት በፊት ለቮይስ ኦፍ አሜሪካ አፋን ኦሮሞ ፕሮግራም የሰጡትን ጸረ ብልጽግና አቋማቸውን ያንጸባረቁበት አጋጣሚ በማንሳትም ለማ መገርሳ ጠቅላይ ሚኒስትር አብይን ከተቃወሙ በኋላ ከስልጣን ተነሱ የሚል ርዕስ ማንሸራሸራቸውን የተመለከቱ የፖለቲካ ታዛቢዎች አቶ ለማ ጠቅላይ ሚኒስትሩን ከተቹ ከወራት በላይ በመከላከያ ሚኒስትር ማዕረግ እንዴት ሊቆዩ ቻሉ ሲሉም ይጠይቃሉ። ሌሎች በበኩላቸው የጠቅላይ ሚኒስትሩ ቢሮ በማህበራዊ ድረገጽ አማካኝነት ሹምሽር አደረገን መግለጫው ግልጽነት የጎደለው ከመሆኑም ባሻገር ጠቅላይ ሚኒስትሩ ትችትን ከለማ መገርሳም ስለገጠማቸው የትግል አጋራቸውን የአንድ ወቅትም የቅርብ አለቃቸው ማለትም የኦሮሚያ ፕሬዝዳንት እንዲሁም የመከላከያ ሚኒስትሩን ለማ መገርሳን እንዴት ሊያስወግዷቸው ቻሉም ሲሉ ይጠይቃሉ። ኦቦ ለማ መገርሳ አገሪቱ በቀውስ ውስጥ ሳለች አባረሯቸው መባሉ ጠቅላይ ሚኒስትሩ የእሳት ማጥፋት እርምጃ ሰድም የበቀላ እርምጃ ላይ የተጠመዱ የሚያስመስልም አንድምታ አለው ሲሉ የፖለቲካ ተቾችም ይገልጻሉ። ለማ መገርሳ ለኦራት ከህዝባዊ መድረኮች መራቃቸው በተለይ ደግሞ ከጠቅላይ ሚኒስትሩም ሆነ ከደጋፊዎቻቸው አጠገብ ያለመቆማቸው ያመለካከት ክፍተት ውስጡን ሲጋጋም እንደነበረ ጉልህ ማስረጃ መሆኑን ነገሮችም በቅርበት የተመለከቱ ታዛቢዎች ይናገራሉ። ድምጻዊ ሀጫሉ ሁንዴሳ ሲገደል አብራው የነበረችው ገዳይ የተባሉትን እንደምታውቃቸው ነገር ግን በግድያው እንዳልተሳተፈች መግለጫው ተመለከተ። ድምጻዊ ሀጫሉ ሁንዴሳ ሲገደል አብራው የነበረችው ላምሮት ከማል የፌደራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ በዛሬው ዕለት ለአራተኛ ጊዜ ቀርባለች። ፖሊስ የጂፒኤስ ውጤት እየተጠባበቀ መሆኑን እንዲሁም በተሰጠው ቀጠሮ የሰው ምስክሮች በሰነዶች ማሰባሰቡን ለፍርድ ቤት ገልጿል። ከወንጀሉ ውስብስብነት አንፃር የሚጠበቁ ውጤቶች በመኖራቸው 14 ተጨማሪ ቀን እንዲሰጠው ለምርመራ የጠየቀ ሲሆን ተጠርጣሪዋ ፈጽማለች የተባለ የወንጀል ዝርዝር ለችሎት መግለጹ መረጃ ያጠፋል የሚል ስጋት ስለሚኖር ፖሊስ ለፍርድ ቤቱ በቃል ጉዳዩን መዘርዘር እንዳልቻለ አመልክቷል። ነገር ግን ፍርድ ቤቱ የምርመራ መዝገቡን ሊያጣራ ይችላል ሲል ጠይቋል። ተጠርጣሪዋ በበኩሏ በወንጀሉ ተጠርጥረው ከተያዙ ሰዎች መካከል በወንጀሉ የተሳተፉትን በመለየት አብራቸው ፎቶ እስከመነሳት መድረሷን ለፍርድ ቤት ገልጻ ነገር ግን በወንጀሉ ተጠያቂ አይደለም በማለት ዋስትና እንዲፈቀድላት ጠይቃለች። የግራ ቀኙን የሰማው ችሎት የዋስትና ጥያቄውን ውድቅ በማድረግ ተጨማሪ 6 የምርመራ ቀን ፈቅዶ ተለዋጭ ቀጠሮ ሰጥቷል። የሂበር ሬዲዮ የወቅታዊ መረጃ ምንጭ ነው። የአርቲስት ሀጫሉ ሁንዴሳ ግድያን ተከትሎ በተጠርጣሪነት ከተያዙት መካከል አንዱ የሆነውና ከጃዋር መሐመድ ቤት ውስጥ የተገኘው ኬንያዊ ጋዜጠኛ በእስር ቤት ቆይታው የኮሮና ቫይረስ ተጠቂ መሆኑን ተከትሎ ወደ ሌላ ማቆያ ስፍራ እንዲዛወር መደረጉን የኬንያ መንግስት ገለጸ። እስካሁን ድረስ የክስ ቻርጅ ያልተመሰረተበት እንደ ኬንያው ዴሊ ኔሽን ዘገባም ከ60 የኮሮና ቫይረስ ተጠቂ እስረኞች ጋር አብሮ እንደታሰረ የተነገረለት ጋዜጠኛው ያሲን ጁማን ለማስለ ለማስለቀቅ አዲስ አበባ የሚገኘው የኬንያ ኤምባሲ ባደረገው ከፍተኛ ርብርቦሽ ጋዜጠኛው ለአንዶር ከነበረበት እስር ቤት ወጥቶ ወደ መንግስታዊ የማቆያ ስፍራ እንዲዛወር መደረጉን የኬንያ የውጭ ጉዳይ ሚኒስትር ዛሬ በትዊተር ገጹ ላይ አስፍሯል። ምንም እንኳን ፍርድ ቤት ጋዜጠኛው በዋስ እንዲለቀቅ ከሳምንት በፊት ቢፈቅድም ፖሊስ ለሌላ ጉዳይ እጠረጥረዋለሁ በማለት ማቆየቱ የሚታወስ ሲሆን የኬንያ የውጭ ጉዳይ ሚኒስትርም ባለፈው ነሐሴ 12 2020 ኤሮፓ ቁጥጥር ባወጣው መግለጫው የጋዜጠኛው ጁማ መታሰር በእጅጉ የሚጸጽት ነው ሲል ቅሬታውን አሰምቶ ነበረ። እንደ ሰብአዊ መብት ተሟጋቹ ሂዩማን ራይት ዎች በእስር ቤት ሳሉ ተመርምረው የኮሮና ቫይረስ ተጠቂ መሆናቸው የታወቀ እስረኞች መካከል እስካሁን ድረስ ጋዜጠኛ ጁማ ሁለተኛው ሰው ነው ተብሏል። ውድ አድማጮቻችን የአስራት ቴሌቪዥን ጋዜጠኞች እጅግ በተፋፈገ ክፍል ውስጥ ተጨናንቀን የታሰሩን በመሆኑ የእስር ቤት አያያዛችን ይሻሻልልን ብለው ለፍርድ ቤት አቤት ማለታቸውን በትላንትናው ዕለት መዘገባችን አይዘነጋም። ካርቲስት አጫሉ ሁንዴሳ ግድያን ተከትሎ ከ239 በላይ ዜጎች በአዲስ አበባና በተለያዩ ኦሮሚያ ከተሞች ውስጥ በማንነታቸውና በሃይማኖታቸው የተገደሉ ሲሆን በርካታዎችም ቆስለዋል፣ ቤት ንብረታቸውንም አጥተዋል። ከ9000 በላይ የሚገመቱ በተጠርጣሪነት በቁጥጥር ስር መዋላቸውን ዘገባዎች ይገልጻሉ። የኢትዮጵያ ሰብአዊ መብት ኮሚሽን በኦሮሚያ ተቃውሞን ተከትሎ የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል ከመጠቀም እንዲቆጠቡ ሲል ጥሪ አስተላለፈ። የኢትዮጵያ ሰብአዊ መብት ኮሚሽን በኦሮሚያ ለተቃውሞ ተጠሩ ሰልፎች ምክንያት የሚከሰተው የሰዎች ህይወት መጥፋት በእጅጉ እንደሚያሳስበው ገልጾ የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል ከመጠቀም እንዲቆጠቡ ሲል ጥሪውን አቅርቧል። ኮሚሽኑ ዛሬ ባወጣው መግለጫ እንደገለጸው በክልሉ የተለያዩ ቦታዎች በተለይም በአሳሳ፣ አሰቦት፣ አወዳይ፣ ባሌሮቢ፣ ጭሮ፣ ደንገጎ፣ ድሬ ጠያራ፣ ዶዶላ፣ ገለምሶ፣ ጊኒር፣ ሀሮማያ፣ ሂርና እና ሻሸመኔ የሞት ጉዳይ መድረሱን ኮሚሽኑ ከተለያዩ ምንጮች መረጃ እንደደረሰው አመልክቷል። የሞት ጉዳቶቹ የደረሱት የኦሮሞ ተቃዋሚ ፓርቲ ፖለቲከኞች እንዲለቀቁ በተጠሩ የተቃውሞ ሰልፎች እንደሆነም ለማወቅ መቻሉን ገልጾ የመንግስት አካላት የዜጎችን በሰላማዊ መልኩ ተቃውሞ የማስማት መብት ማረጋገጥ እንዳለባቸውና ህግ የማስከበር ስራ ተመጣጣኝነት እንዲጠበቅ ማድረግ የኦሮሚያ ክልል በዚህ ዓመት የተከሰተው አሳዛኝ ግድያዎች ከተፈጠሩ ሰቆቃ አሁንም ፈጽሞ አላገገመም፣ እነዚህ ከፍተኛ የመብት ጥሰት አዝማሚያዎች እንዲቀጥሉ ሊፈቀድላቸው አይገባም በማለት ኮሚሽኑ አክሏል። በአንዳንድ ሚዲያዎች የወጡ ሪፖርቶችና በማህበራዊ ሚዲያዎች የተለቀቁ መረጃዎች የሞቱ ሰዎችን ቁጥር በሚመለከት የተለያየ አሃዝ ማስቀመጣቸውን የጠቀሰው ኮሚሽኑ የደረሰውን ሞትና ጉዳት መጠን ለማረጋገጥ ከየአካባቢው ነዋሪዎች፣ ምስክሮች፣ ሆስፒታሎችና የአስተዳደር አካላት መረጃ በማሰባሰብ ላይ እንደሚገኝ ገልጿል። የኢትዮጵያ ሰብአዊ መብት ኮሚሽን የፌዴራልና የክልል መንግስታት ጉዳዩን ለማጣራት በአፋጣኝ ምርመራ እንዲጀምሩ ሲል ጥሪውን አቅርቧል። የኦሮሚያ ፖሊስ ኮሚሽን ከአንድ ቀን በስተቀር የተጠራው የተቃውሞ ሰልፍ ከሽፏል ሲል መግለጫ መስጠቱ ይታወሳል። የሂበር ሬዲዮ የወቅታዊ መረጃ ምንጭ ነው። ኢትዮጵያ በአባይ ወንዝ ላይ በመገንባት ላይ ያለችው የህዳሴው ግድብ ዙሪያ ሰሞኑን ለውይይት የተቀመጡት ኢትዮጵያ፣ የግብጽና የሱዳን የህግና የቴክኒክ ተወካዮች በህዳሴው ግድብ ዙሪያ ያጠናቀሩትን የሐሳብ ግብአትን ለየአገራቱ ሚኒስትሮች ለመስጠት መወሰናቸው ተገለጸ። የግብጹ የውሃና የመስኖ ሚኒስትርን ጠቅሶ አልሐራም ጋዜጣ እንዳስነበበው የሶስቱ አገራት ማለትም የውሃ ሚኒስትሮች በተገኙበት በአፍሪካ ህብረት አደራዳሪነትና በአሜሪካ እንዲሁም በአውሮፓ ህብረት ታዛቢነት ሮብለት የተካሄደው ውይይት ያካተተው የስምምነት ረቂቅ ፕሮፖዛል ለሚኒስትሮቹ በነገ አርብ ይሰጣል ተብሎ ይጠበቃል። እንደ አልሐራም ዘገባ የረቂቅ ህግና ኤክስፐርቶቹ ስብሰባም በስተመጨረሻም በህዳሴው ግድብ ዙሪያ አሳሪ የህግ ማዕቀፍ ለማበጀት ባይንዲንግ አግሪመንት እቅዳለም ብሏል። የኢትዮጵያ ባለስልጣናት በተለይ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ በቅርቡ በሰጡት መግለጫ መንገድ ጠቋሚ ወይም ጋይዲንግ እንጂ አሳሪ የሚባል ህግና ስምምነት ብሎ ነገር የለም ማለታቸውን ጠቅሰን መዘገባችን አይዘነጋም። የኦነግ ሸኔ አባል ሻሸመኔ ላይ ቦምብ ወረወረ፣ በጸጥታ ኃይሎች ህይወቱ ማለፉ ተነገረ። በሻሸመኔ ዛሬ ጠዋት በጸጥታ አስከባሪዎች ላይ ቦምብ የወረወረ የኦነግ ሸኔ አባል ላይ እርምጃ መወሰዱን መንግስት ገልጿል። በሻሸመኔ ከተማ የውስጥ ለውስጥ የጸጥታ ስራን በማከናወን ላይ የነበሩ ጸጥታ አስከባሪዎች ላይ ቦምብ የወረወረ የኦነግ ሸኔ አባል ላይ እርምጃ የተወሰደ ሲሆን አንድ የጸጥታ ኃይልም በተወረወረው ቦምብ ጉዳት ደርሶበት ሆስፒታል መግባቱን ይፋ ተደርጓል። በሻሸመኔ ከተማ 01 ወይም አዋሾ ቀበሌ አካባቢ የጸጥታ ኃይሎች አካባቢውን ዳሰሳ ቅኝት ሲያደርጉ በሻሸመኔ ከተማ 01 ወይም አዋሾ ቀበሌ አካባቢ የጸጥታ ኃይሎች አካባቢ ዳሰሳ ቅኝት ሲያደርጉ ከድርቱል የተባለው ግለሰብ የእጅ ቦምብ ወርውሮ ሊያመልጥ ሲል እርምጃ እንደተወሰደበት ተገልጿል። በዚህ መሰረት የተጠርጣሪው ህይወት ሲያልፍ ቦምብ ከተወረወረባቸው የጸጥታ ኃይሎች መካከል በአንዱ ላይ ጉዳት ደርሶ መልክ ኦዳ ሆስፒታል ክትትል እየተደረገለት መሆኑም ተመልክቷል። የሻሸመኔ ከተማ አስተዳደር ፖሊስ መምሪያ ለመገናኛ ብዙሃን እንደገለጸው ከድርቱል የተባለው ይህ ተጠርጣሪ መታወቂያው የአርሲ ዞን ሸርካ ወረዳ ነዋሪ እንደሆነ የሚያሳይ ሲሆን ሁለት ሞባይል ገንዘብና ትጥቅ መያዣ ቀበቶ እንደተገኘበት ተመልክቷል። የከተማው ፖሊስ መምሪያ ከኦሮሚያ ክልል ልዩ ኃይል እንዲሁም ከፌደራል ፖሊስና ከመከላከያ ሰራዊት ጋር በጥምረት እየሰራ መሆኑ ለማወቅ ተችሏል። ይበንዲ እንዳለ በዛሬው ዕለት የኦሮሚያ ክልል ምክትል ፕሬዝዳንት አቶ ሽመልስ አብዲሳ ሻሸመኔን ጨምሮ በተለያዩ አካባቢዎች ከዚህ ቀደም ብሔርና ሃይማኖት ላይ አነጣጠረ ጥቃት የደረሰባቸውን መልሶ ለማቋቋም የሚደረገውን እንቅስቃሴ ለመጀመሪያ ጊዜ ጎብኝቷል የሚል ዜናም ይፋ ሆኗል። ይህ ሂበር ሬዲዮ የወቅታዊ መረጃ ምንጭ ነው። በዚህ በተያዝነው በክረምቱ ጉንፋንና ሳሉ በበረታበት መድኃኒት ፍለጋ ፋርማሲ ደጃፍ የመጠበቁ ነገር ስንቶቻችንን አበሳጭቶን ይሆን? በተለይ ደግሞ የሚሰጡ መድኃኒቶችን ስንቶቻችን ያስጨንቁን ይሆን? ኮድ እንግሊዝ ሰሞኑን ብቅ ያለው የሳይንቲስቶች ጥናት አይጨነቁ ፈዋሽ መድኃኒት ከቤቶ በቀላሉ ያገኛሉ ይላል። በእንግሊዙ የኦክስፎርድ ዩኒቨርሲቲ የሚገኙ የሕክምና ባለሙያዎች ሰሞኑን ባወጡት ሪፖርት ማር መብላት ለጉንፋንና ለሳል አማራጭና ፍቱህ መድኃኒት ነው ይላሉ። የእንግሊዝ የሜዲካል ጆርናል BMG በ1761 ሰዎች ላይ የተደረገ ጥናት እንደገለጸው በዋጋው በጣም ርካሽ ሆነ ለጤና ጎጅነቱም ዝቅተኛ በቀላሉም ልናገኘው የምንችለው ማር አፍንጫን ጉሮሮን የድምጽ ሳጥን ቮይስ ቦክስ እና የትልቁ የአየር ማውረጃ ቧንቧን ብሮንክሊን ለሚያውክ ብርቱ ሳልና ጉንፋን ማር ጠቃሚ መድኃኒት ነው ባይናቸው። እንደ አጥኞቹ ተንተናም በአብዛኛው ጊዜ የጉንፋንና ሳል የሚያጠቁት የላኛውን የመተንፈሻ አካላችንን በመሆኑ ይህ የሰውነታችን አካል ቶሎቶሎ የሚጠቃ በመሆኑ የምንወስዳቸው ጸረ ተዋሲያን አንቲባዮቲክስም በሽታውን የመላመድ ባህሪ ሊኖራቸው ስለሚችል በተቻለ መጠን ማርን እንደ አማራጭ መድኃኒት መጠቀም ይጠቅማል እንጂ አይጎዳም ባይናቸው። ይህንኑ የባለሙያዎቹን ግኝትን የተለያዩ ዓለም አቀፍ ሚዲያዎችም በመልካም ጎኑ እየዘገቡት ይገኛሉ። በነገራችን ላይ በዓለማችን ላይ 10 የማር አምራች አገሮች ቻይና፣ ቱርክ፣ አርጀንቲና፣ ኢራን፣ ዩክሬን፣ አሜሪካ፣ ህንድ፣ ሩሲያ፣ ሜክሲኮ እና የኛው አገር ኢትዮጵያ እንደሆኑ ስንቶቻችን እናውቃለን? ምስክሮችን በገንዘብ አባብሏል የተባለው አርቲስት ታረቀይ ሙሉና ጠበቃ ደስታ መስፍን በቁጥጥር ስር መዋላቸውን አቃቤ ህግ አስታወቀ። እነ ኪዳኔ ዘካሪያስ በተከሰሱበት ህገወጥ የሰዎች ዝውውር ወንጀል በሰው ምስክር ማስረጃነት የቀረቡ 6 ምስክሮችን በማጋባትና በገንዘብ በመደለል ፍርድ ቤት ገብታችሁ ለፖሊስና ለአቃቤ ህግ የሰጣችሁትን ቃል ቀይሩ አለበለዚያ ፍርድ ቤት ሳትቀርቡ ጥፉ ይህን ካደረጋችሁ ለእያንዳንዳችሁ 500 ሺህ ብር እንሰጣችኋለን ብለው በማግባባት ሲያባብሉ ነበሩ የተባሉት አርቲስት ታረቀይ ሙሉና ጠበቃ ደስታ መስፍን በቁጥጥር ስር መዋላቸውን አቃቤ ህግ አስታውቋል። በአቃቤ ህግ መግለጫ መሰረት በስም የተጠቀሱት ግለሰቦች ከዚህ ጋር በተያያዘ በተከሳሽ ኪዳኔ ዘካሪያስ የወንጀል ድርጊት በሊቢያ ውስጥ ህይወታቸው ላለፈ ኢትዮጵያውያን ቤተሰቦችም 200 ሺህ ብር እንሰጣቸዋለን ሲሉ ምስክሮችም ከዚህ በፊት የሰጣችሁትን ይህን ቃል ስትቀይሩ ምንም አይነት የህግ ተጠያቂነት አያስከትልባችሁም በማለት ምስክሮችን ሲያባብሉ የነበሩ መሆናቸውን ከምስክሮቹ የድምጽ ቅጂ እንደተገኘም አመልክቷል። ሁለተኛ ተጠርጣሪ ጠበቃ ደስታ መስፍን እነ ኪዳኔ ዘካሪያስ በተጠረጠሩበት ህገወጥ የሰዎች ዝውውር ወንጀል ተከሳሽ ኪዳኔ በፍርድ ቤት በጠበቃነት ወክሎ ሲከራከር ቆይቶ በተከሳሽ ጉዳይ የማስረጃ ዝርዝር ላይ የተጠቀሱትን ምስክሮች ከተጠርጣሪ ታረቀኝ ሙሉ ጋር በመሆን ምስክሮቹ ፍርድ ቤት ቀርበው ፖሊስ የሰጠውን ምስክርነት ቃል ቢክዱ የሚመጣባቸው ኃላፊነት የሌለ መሆኑን በችሎት በአቃቢ ህግ ሊጠይቋቸው የሚችሉ ጥያቄዎች ምን ሊሆኑ እንደሚችሉ በመግለጽ ፍርድ ቤት ሐምሌ 5 2012 ዓ.ም ምስክር ለመስማት ይዞ የነበረውን ቀጠሮ በማስለወጥ ለምስክሮቹም ይህንን ቀጠሮ ያስለወጠው ከምስክሮቹ ጋር ለመደራደር ጊዜ ለማግኘት እንዲያመች መሆኑን በመግለጽና ምስክሮቹም በማግባባት ተጠርጥረው በቁጥጥር ስር መዋላቸው ተመልክቷል። ተጠርጣሪ አርቲስት ታረቀይ ሙሉ ነሐሴ 11 2012 በቁጥጥር ስር ውሎ ጉዳዩ የፌደራል መጀመሪያ ደረጃ ፍርድ ቤት ልደታ ምድብ የወንጀል ችሎት ቀርቦ የ7 ቀን የጊዜ ቀጠሮ የተሰጠበት ሲሆን ጠበቃ ደስታ መስፍን በዛሬው ዕለት በቁጥጥር ስር ውሏል ሲል አቃቤ ህግ ይፋ አድርጓል። ይህ ሂበር ሬዲዮ ወቅታዊ መረጃ ምንጭ ነው። ወይዘሮ አዳነች አበቤ የአርሶ አደር ይዞታ ማረጋገጫን ተግባራዊ ማድረግን ጨምሮ በ5 ጉዳዮች ላይ ትኩረት ሰጥተው እንደሚሰሩ መግለጻቸው ተመለከተ። የአዲስ አበባ አስተዳደር ምክትል ከንቲባ ሆነው የተመረጡት ወይዘሮ አዳነች አበቤ የአርሶ አደሮችን ይዞታ ማረጋገጫ ጨምሮ በ5 ዋና ጉዳዮች ላይ ትኩረት አድርገው እንደሚሰሩ ዛሬ ከአስተዳደሩ ሰራተኞች ጋር በተወያዩበት ወቅት ገልጸዋል። የትኩረት መስኮች የሥራ ዕድል ፈጠራ፣ ገቢ አሰባሰብ፣ የኮሮና ቫይረስ ወረርሽኝ መከላከል፣ ሰላምና ደህንነት ማስፈን እንዲሁም የሁሉም መስሪያ ቤቶች አገልግሎት አሰጣጥን ማሻሻል በተለይም የመሬት ምዝገባና የአርሶ አደር ይዞታ ማረጋገጫ ተግባራዊ በማድረግ ምክትል ከንቲባዋ ገልጸዋል። ለፕሮጀክት ግንባታዎች፣ የሜጋ ፕሮጀክቶች፣ የቤቶች፣ የመንገድ፣ የውሃ ግንባታዎች ልዩ ትኩረት ሰጥተው እንደሚሰሩ ወይዘሮ አዳነች አበቤ ገልጸዋል። ይበንዲ እንዳለ ባልደራስ ለእውነተኛ ዲሞክራሲ በአዲስ አበባ አስተዳደር በኩል እየተፈጸሙ ያሉና በመንግስት በኩል ሻሻሉ የሚገባቸውን ጉዳዮች አንስቶ ሰፋ ያለ መግለጫ አውጥቷል። ባልደራስ በመግለጫው ህገወጥ የቤቶች እደላ፣ የአዲስ አበባ ይዞታ የተቀነሰበት አሰራርና ልዩ ልዩ የመብት ጥሰቶችን አካቶ ገልጿል። ፓርቲው ሊቀመንበር እስክንድር ነጋን ጨምሮ የታሰሩ አመራሮቹና አባላቱ እንዲፈቱም ጠይቋል። የባልደራስን ሰፋ ያለ መግለጫ ዘግይተን እናቀርባለን። የሂበር ሬዲዮ የወቅታዊ መረጃ ምንጭ ነው። የአንጋፋውና ሰመጥሩ ጋዜጠኛው ጌታቸው ተድላ ኃይለ ጊዮርጊስ የሥርዓተ ቀብር በአዲስ አበባው የመንበረ ጸባኦት ቅዱስ ሥላሴ ቤተክርስቲያን ዛሬ ተከናወነ። ላለፉት 30 ዓመታት በላይ ለዶቼ ቬሌ የአማርኛውና የፈረንሳይኛው ክፍለ ጊዜ የአዲስ አበባ ወኪል በመሆን ያገለገለው ጋዜጠኛ ጌታቸው ተድላ ኃይለ ጊዮርጊስ ከጋዜጠኝነት ሙያውም ቀደም ሲል በፈረንሳይኛ ቋንቋ መምህርነት ለበርካታ ዓመታት በአሊያንስ ኢትዮጵያን ፍራንሲስ አዲስ አበባ ውስጥ ያገለገለ ሲሆን በትርፍ ጊዜውም የፈረንሳይኛ ቋንቋ የትርጉም ስራ ይሰራ እንደነበረ ለኢትዮጵያ ራዲዮም የፈረንሳይኛ ፕሮግራም ማገልገሉንና በነበረውም የፈረንሳይኛ ቋንቋ ተሰጥቶ ኢትዮጵያ በተባበሩት መንግስታት ጦር አስከባሪ ወደ ኮንጎ ሰራዊት በላከችበት ወቅትም ከኢትዮጵያ ጦር ጋር ባስተርጓሚነት ስራ ወደ ኮንጎ መዝመቱን ከቅርብ ጓደኞቹ ያገኘነው መረጃ ይጠቁማል። ውድ አድማጮቻችን በጋዜጠኛ ጌታቸው ተድላ ኃይለ ጊዮርጊስ ዜና ዕረፍት ማንነትና አስተዳደግም በትላንትናው የዜና እወጃችን ላይ መዘገባችን ይታወሳል። የሂበር ሬዲዮ የወቅታዊ መረጃ ምንጭ ነው። ዛሬ ያሉን ዜናዎች እነዚህ ናቸው። ከቀሪ ዝግጅቶቻችን ጋር አብረናምሽ የዩቲዩብ ገጻችን ደጋግማችሁ መጎብኘት ልዩ ልዩ ዝግጅቶቻችን እንድትከታተሉ እንጋብዛለን። መልካም ጊዜ